ሜርካቶ ቲዩብ። እንስተለን ተመልካቾቻችን ይሂ ሜርካቶ ቲዩብ ነው። በዚህ ቻናል ባገራችን ያለውን የገበያ ሁኔታ እየዳሰስን ሲሆን ወደፊትም እንቀጥላለን። በሜርካቶ ቲዩብ የማይነካ የማይዳሰስ የለም። ከትንሽ ዋይት ካንስቶ እስከ ሪል ስቴት ድረስ እናስቃኞታለን። በሚቀጥለው ቪዲዮ እንድናካትለው የሚፈልጉትን ማንኛውንም ነገር በኮሜንት ያሳውቁን። በዛሬው ዝግጅታችን ሲሊንደርና በሲሊንደር የሚሰሩ ምድጃዎችን ዘንሎት ቀርበናል። መልካም ቆይታ። እሺ ሰላም አለኩ እንዴ? እግዚአብሔር ይመስገን። እሺ ስምህን ማን ልበል? ናትናኤል ፍቅሩ። እሺ ናትናኤል ፍቅሩ፣ ከብዙ ሲሊንደሮች ያየሁ ነው እዚህ ጋር በሳይዛቸውም በአይነታቸውም የተለያየ አይነት ነገር ከለራቸውም ይለያል። እስቲ ከትንሹ ጀምርና እስከ ትልቁ ያለውን ነገር አሳየን፣ ልዩነቱንም ይሁን በጥራትም በሳይዝም ያለውን። እሺ አሁን ጊዮን ሲሊንደሮች አሉ፣ ከ12 ኬጂ 12 አለ፣ 15 አለ፣ 22 ኬጂ አለ፣ 3 ኬጂም እንደዚህ አይነት አለ። ኬጂ ኪሎግራም የሚይዙት ኪሎግራም ማለት ነው። ይሄ በርነር አለው አብሮት ከላይ። እነዚህ ደግሞ ምድጃዎች ላይ የሚገጠሙ ማለት ነው። በጊዮኖች በእነዚህ ዘሮች እነዚህ ቀያዮች አይደለም፣ እሱ ኖክ ነው። ቀያዮቹ ማለት ነው። ኖክ ሲሊንደር ደግሞ በዚህ አይነቶች አሉ። የኖክ ሲሊንደሮች አሁን ሁሉም 12 ኬጂ ነው የሚይዙት። ለስቶቭ ለእንደነዚህ አይነት ስቶቮች የሚገጠሙ ናቸው። 6 ኬጂ ቶታል ደግሞ በዚህ አይነት አለ። ናይል ይሄኛው ሲሊንደር ይሄ ናይል አለ አረንጓዴ። አስራሁለት ኬጂ ሁሉ አሁን ማሳየ 12 ኬጂዎች ናቸው። አሁን ይሄ እንደዚህ ባነሳው ክብደቱ ነው 12 የምትለኝ? ኖ ክብደቱ አይደለም፣ ውስጡ የሚይዘው የጋዝ መጠን ባዶ ሆኖማ 13.6 ነው ነጠላ ክብደቱ ማለት ነው። 12 ኪሎ የሚሆን ጋር 12 ኪሎ ይዛል ይዛል። ትንሿ የምንላት አሁን እዚህ ጋር ትንሽ ነገር እያየ አሁን የጊዮን ያልኩ ነው። እነዚህ የጊዮን ናቸው፣ የራሱ በርነር አለው። አሁን እነዚህ ሽያጫቸው ስለቆመ እነዚህ እንደዚህ እንደሱ አዎ አዲስ ያለ አዲስ አለ። እነዚህኞቹ አሁን ስንት ኪሎ ናቸው? እቺ ውስጥ አምጥተሽ ይሄ 3 ኪሎ 3 ኪሎ ትንሿ 3 ኪሎ ነው። ምንድን ነው ውስጡ የሚይዘው ጋዙ? ኤልፒጂ ጋዝ። ኤልፒጂ ኤልፒጂ ነው ስሙ። የጋዙ አይነት ኤልፒጂ ነው የሚባለው። አሁን እንደሌላ ቡቴን ምናምን እንደሚባለው የዚህኛው ደግሞ ኤልፒጂ ነው የሚባለው። እሺ አንድ ጊዜ ሲሞላ ምን ያህል ጊዜ ይቆያል? እንዳጠቃቀም ነው። ያንተ አጠቃቀም ነው። ቶሎም ልጨርሰው ትችላለህ ሊቆይልህም ይችላል እንደተጠቀምክበት ማለት ነው። እሺ ብራቱ ሲገዛ ይሄ ስንት ነው? አሁን ይሄ ሴልስ የለውም አሁን ሰዓት ድርጅቱም ስላቆመ፣ ከዚህ በፊት የገዙን ሰዎች ጋዝ የሚቀይሩበት ማለት ነው። ጋዝ ሲቀይሩ ይሄንን 166 ብር ጋዙ አለ። አሁን ይሄን ተወስድና ያኛውን ታመጣለህ። ጋዙ ልክ እንደ ውሃ እንደሚቀይር እንደምትቀይረው። እሺ ይሄኛው ገበያ ላይ ስለሌለ እና እስቲ እነዚህ ገበያ ላይ አሁን ገበያ ላይ የሚኖረው ጊዮን ነው። ጊዮን ሲሊንደር ቀዮቹ እነሱ በጊዮን ሲሊንደር ማለት ነው። አሁን ኮምፕሌት ማለት ነው። ኮምፕሌት የሚሸጠው 2500 ብር ነው ከምድጃ ጋር። ኮምፕሌት የምትለኝ አናቷ ላይ ምድጃ ሲኖራት ማለት ነው? ኖ ኖ ምድጃ የራሱ ምድጃ አለ። በዛ አይነት የራሱ ነው የቻለ ማለት ነው። በሱ ትገጥመዋለ። ስንት ይባላል? 2500 ብር ከነብረቱ በርነሩ። ኦፈር ማለት ነው። የማስታወቂያ ዋጋ ነው፣ ቅናሽ ተደርጎ ማለት ነው። ጋዙ ሲሞላስ? ጋዝ ስትቀይር ማለት ነው። ስትቀይረው 565 65 ነው ኖ 12 ኬጂ አሁን የምናወራው እንዳለ 12 ኬጂ ነው። ትልቁ ነው 12 ኬጂ ማለት አለ። ለምን 15 አለ 15 አለ 6 12 15 22 15 12 22 3 አይነት ነው ያለው። እሺ አሁን ከትንሹን ጀምርና 12 565 አለው 65 ለመቀየር ያው ቅያሬ ነው ይባላል። አዎ ብራቱ ሲገዛ ስንት ነው? አንድ ላይ ከምድጃው ጋር 2005 2005 ነው። 20 ኪሎ አይደለም 15 ነው ያለው። 15 ኬጂ ነው። 15 ኬጂ እሱ ቅያሬ ብቻ ነው፣ መቀየር ብቻ ነው። አይሸጥም እሱኛው። እሱኛው 710 ብር ሲቀየር። አዎ 22 ኬጂ አለ። አዎ 980 ብር ኪሎ ይቀየራል ማለት ነው። መቀየር መቀየር ማለት ነው። እዚህ ጋር የተለየ ምርት ነው ይሄኛው ያለው። አሁን እሱ ኖክ ነው። ኖክ አሁን ኖክ ስራዎች እንዳለ ቅያሪ ነው የሚሰሩት፣ መቀየር ጋዝ መቀየር ማለት ነው። 430 ብር እኛ ከድርጅቱ ነው የምንወስደው። ሰው አሁን ድርጅቱን ከድርጅቱ ይገዙና እኛ ጋር ጋዝ ይቀይራሉ። ከድርጅቱ ሲገዙ ስንት ሲሸጡ ይገዛላቸዋል? እንደየ ሁኔታው ይለያያል። እነሱ እርግጠኛ አይደለም ፕራይሱ የኖክ አሁን ሰሞኑ ራሱ ሴላር አውጥተዋል። 2200 ሙሉ ኮምፕሌቱ ማለት ነው።
ሬጉሌተር ሆዝ ምናምን አርገው ኦኬ ያ 12 ኪሎ ነው ያለው 12 ኪሎ አዎ እንደዚህ ሲያንሱስ የላቸውም እነሱ በቃ 12 12 ብቻ ነው አዎ እሺ እነዚህ ደግሞ ኮምፕሊት የሆኑት መሰለኝ ኮምፕሊቶች ናቸው አዎ 2 ኬጂ ነው ይሄ 3 ኬጂ ነው የሚባሉት የሚይዙት አሁን እነዚህ ጥገለውም እሱም 3 ኬጂ ነው አዎ ሶስከጂ ነው ማለት ይሄ ነው ከዚህ ሌላ የለው የለው ምራሱ ነው እና አነስተኛ ነገር ቤቱ ስለመስራት ነው የሚጠቀሙበት እሺ እዚህ ዋጋቸው ስንት ነው የሚሆነው አሁን ይሄ በጣሊያን ነው ሙሉ ጣሊያን ነው ይሄም ሙሉ በጣሊያን ነው ይሄ 3 ኬጂ 2800 ብር 2800 ሙሉ እስከ ነጋዙ ማለት ነው ይሄኛው 2400 ብር እቺና 2 ኬጂ ይሄ 3 ኬጂ ነው ይቀርሞ 2 ስቶቭ ያየው ነው ይሄ 2 ስቶቭ አሁን ምን አመጣቸው ነው ገና ሳምፕል በሳምፕል ደረጃ ነው 2 እንዲጥድ ነው የሚደረገው ሁለቱ አንድ ላይ እንዲሆን ማለት ነው እስከ 3050 ብር ይሆናል 3050 ብር እሺ እነዚህ ከሴፍቲ አንጻር ምንም አይነት ሴፍቲ የለው ምንም ሴፍቲ ሙሉ ሴፍ ምንም ችግር የለው እነዚህ ሪፊል እንዴት ነው ዋጋቸው ምን ይችላል ሪፊል አሁን 2 ኬጂውን ስትሞላው 180 ብር አዎ 3 ኬጂውን ለ250 ብር ካለ ሲያልቀበ ማለት ነው አሁን የነገርኩ ዋጋ እስከ ነጋዙ እሺ እዚህ ጋር ደግሞ እዛ ጋር 12 ኬጂ ብለህ ያስረዳህን ስቶቮች ላይ እንትን ሲሊንደሮች ላይ የሚገጠሙ ናቸው ብለኛል ለሱም የሆነ ስቶቮች ናቸው ስቶቮች ማለት ነው አቅጣጣማቸው እንደዚህ ስቶቭ በቃ ሆዝ እና ሬጉሌተር ሆዝ አለው ሲሊንደሩ እዚህ ላይ ይገጠማል ሆዙ እና በቃ ጋዝ መክፈት ነው ስፔሻሊ ለሬስቶራንቶች ለሆቴሎች ነው የሚሆነው ይሄኛው ሁለቱ ይሄ ባለ ሁለት አለ ከስር ደግሞ ባለ ሶስት አለ እንደነዚህ አይነቶችም አሉ ባለ ሁለት ትልቅ ነገር ለመጣድ እነዚህ ሁሉ ለብቻቸው እሱም እንደዛው ነው ለብቻ ነው አዎ ለብቻው ነው ከፍ ያለ ቦታ ላይ ቦታ ይሰራለትና ራሱም ሃይ ፕሬሸር ስቶቭ ነው እንትን ይልበታል ይጠቀሙታል ማለት ነው እነሱም እንደዛው ናቸው ባለ አንድ ሪንጋቸው አንድ ነው ሁለት ሶስት እና አራት ነው ያላቸው ሪንግ የሚነዱበት አዎ ኖ እቺኛ ይሄ ባለ አንድ ይሄ እንዴ እንደምታዩ ይሄ ደግሞ ባለ ሶስት ነው አንድ ሁለት ሶስት ይሄ ደግሞ አራት ነው ትፈልግ በአራቱ መጠቀም ትችላለ አራት ቀዳዳ እንደዚህ እንደምታዩ ማለት ነው ይሄኛው አንድ ይሆናል ሁለት ሶስት ያውም ባለ አራት ነው ማለት ነው ያ አራት ነው በፈለከው መጠቀም ትችላለህ ሙሉ ይበራል ማለት ነው አሁን ትብሳት ከፈለክ አዎ ሙሉውንም ማብራት ትችላለህ አንዱንም ማብራት ትችላለህ ቤዚክ ትችግር የለበትም ምንም ሴፍ ነው ምንም ችግር የለም እሺ አሁን እስቲ እነዚህን ከባለ አንድ ጀምረን ባለ አንድ ጀምረን አሁን ይሄ ጣሊያን ነው ሙሉ በሙሉ ጣሊያን የሆነ ነው 2800 ብር ከሚመጣው ከዱባይ ነው ምርቱ የጣሊያን ነው ይሄኛው 2800 ብር እቺና ባለ 3 ናት አዎ ያ ባለ 4 ነው 4500 እና 5500 4500 5500 ይሄኛው ያለ ብረቱ አይሸጥም ማለት ነው ይሸጣል አሁን ይሄ ራሱን የቻለ ነው ይሄ ለብቻው ነው የሚሸጠው አዎ ራሱን የቻለ ጠረጴዛ ምንም ለዚህ የሚሆን ቦታ ታዘጋጅለታል ቁጭ ይላል ከዛ ደስ ራሱ ፍሬም ያወጣል ማለት ነው እሺ ለብቻው ሲሆን ስንት ነው ያባለ አራት በይ አሁን ይሄ አራቱ 4950 ብር 4950 እዚህ ጋር ደግሞ እንደዚህ ፍሬም ሲኖረው ደግሞ ስንት ነው እሱ 5500 5500 ልዩነት ያለው አዎ እሺ እዚህ ጋር ባለ 3 ይያየው ነው እንግዲህ አዎ 3900 ብር 3900 ባለ 2 ባለ 1 ያለ እንደዚህ ለብቻው ሆኖ በቃ 3 ነው ያለው ሌላ የለም ሁለት ነው በአንድ ላይ ሁለት ነገር መጣር ትችላለህ እሱም ለእንደዚሁ ለሬስቶራንቶች ነው አብዛኛው የሚሆነው ጥሩ ፍሬም ነው የሚያወጡት እንደዛ ማለት ነው እሱም 6600 ብር 6600 ብር ይሄ ባለ ሁለት ነው 4500 ነው ባለ ሁለት ከስር ያለው ባለ ሶስት ነው 5500 እንደዚህ በርነሩ 3 ይሆነ ማለት ነው እንደዚህ አዎ እሺ ስንት አልከኝ እሱ 5500 5500 ይሄም እንደዚህ በሲሊንደር የሚሰራ ነው በሲሊንደር ጋዝ የኤልፒጂ ጋዝ እንዳልኩ በጊዮንም በማንኛውም አይነት ሲሊንደር ማለት ነው እሺ ባለ 3 አለ 3 በርነር ማለት ነው አዎ እንደዚህ ማለት ነው እሺ በቃ ባለ 2 ባለ 3 ሁሉም አንድ አይነት ነው በቃቸው 2002 እና 2005 ባለ 2 ሲሆን ስንት ነው 2200 ብር ባለ 3 ሲሆን
2500 2500 ብር። እሺ እዚህ ጋር ደግሞ ሌላ አይነት ስቶቭ ያያይ እቺ ባለ ሁለት ናት ሁለት ስቶቭ አነስተኛ ያ አዎ ባነስተ አለው አለው ይሄው በዚህ አይነት ዘር ነው እንደነዚህ አይነት አላችሁ እሺ አ እሺ እነዚህ ዋጋቸው 950 ይሄ 950 ይሄ 800 ብር እነዚህም የውጭ ምርቶች ናቸው አ ቱርኮች ናቸው እናመሰግናለን አባ እነዚህ እስካሁን ያየናቸው ንቃዎችን ወዶ መግዛት የሚፈልግ ሰው በምን አድራሻ ሊያገኝ ይችላል ሶማሌ ተራ አደባባይ ሶማሌ ካቴድራል ትምህርት ቤት እንዳለፈ ሶማሌ ተራ አደባባይ አግሬስ ፊት ለፊት ማግኘት ይችላል አዎ ማግኘት በእኔነት መስጊድን አለፍ እንዳልኩ ማለት ነው እሺ ስልክ ቁጥር ቢፈልጉ መደውለው ለማግኘት ከፈለጉ 0930 106571 ላይ ማግኘት ይችላል ከተታ ራሴን ማግኘት ይችላል በቃ እሺ እናመሰግናለን በጣም ተመልካቾቻችን የዛሬው ዝግጅታችን በዚህ አበቃን። ይህን መሰል ቪዲዮዎችን ለማግኘት ከፈለጉ Subscribe በማድረግ የደውል ምልክቱን ይጫኑ። Like, Share, Comment በማድረግ የYouTube ቤተሰብ ይሁኑ። ለዛሬው ሰላም።